ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች፣ ሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የሰሜን ኢትዮጵያው ጦርነት ዳግም ለሶስተኛ ጊዜ ተቀስቅሶ አሁንም በመካሄድ ላይ ይገኛል። ከዚህ ጋር በተያያዘ ለህወሓት ቡድን ቅርብ የሆነው አሌክስ ዲዋል የህወሓት ቡድን ለመበተን ጫፍ መድረሱን ጥብቅ መረጃ ደርሶኛል በማለት ገልጿል። እየተካሄደ ያለውን ውጊያ በተመለከተ የአሌክስ ዲዋልን መረጃና የተለያዩ ግንባሮችን መረጃ ታደምጣላችሁም። አዲግራት፣ ሽረን፣ ሌሎችንም የተመለከቱ መረጃዎች በስፋት። በሌላ በኩል ደግሞ ክቡራን አድማጮች የኢትዮጵያ መከላከያ ሚኒስትር የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን በተመለከተ የሰጠው መረጃ አለ። የመከላከያ ሚኒስትር ዶክተር ደብረጽዮንን በተመለከተ ያወጣው መግለጫ ምንድነው የምታደምጡት መረጃ ነው የሚሆነው። በሌላ በኩል ከሰሞኑ መንግስት 38 ምርት አይነቶች ወደ ሀገር ውስጥ እንዳይገቡ ማሳወቁን በትናንትናው ዕለት ዘገባዬ እንዳይገቡ ከተከለከሉት ምርቶች ጋር ወደ እናንተ ማሳወቀ ይታወቃል። ይህንን ክልከላ በተመለከተ ደግሞ ተጨማሪ መረጃ ተሰጥቷል። ከኢትዮጵያ ብሔራዊ ባንክ የተሰጠውን ተጨማሪ መረጃ የማስደምጣችሁ ይሆናል። ሰፋ አድርጌ ያቀርባለሁ። እስከ ፍጻሜ ቆይታችሁ እነዚህን መረጃዎች እንድታደምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሁለት ዓመቱን ሊደፍን የቀናት ዕድሜ የቀረው የሰሜን ኢትዮጵያው ጦርነት ዛሬም በመካሄድ ላይ ነው። ለሶስተኛ ዙር የተቀሰቀሰውን ጦርነት ተከትሎ በተለይም የህወሓት ቡድን ቀንደኛ ደጋፊ የሆነውና የህወሓትን ቡድን መረጃዎች በስፋት በማህበራዊ ድረገጹ የሚያሰራጨው አሌክስ ዲዋል ከህወሓት ቡድን ጥብቅ መረጃ እንደደረሰው በመግለጽ የህወሓት ጦር ላለፉት 50 ቀናት በደረሰበት ብርቱ የመልሶ ማጥቃት እርምጃ ጦሩ ሙሉ በሙሉ ፈርሶ ሊበታተን ጫፍ መድረሱን አስታውቋል። ይህም በህወሓት አባላት ዘንድ ከፍተኛ ጭንቀት ፈጥሯል። የዓለም አቀፉ ማህበረሰብ በፍጥነት የተኩስ አቁም ስምምነት እንዲደረግ በኢትዮጵያ ፌዴራል መንግስት ላይ ግፊት እንዲያደርግ የጠየቀው የህወሓት ቡድን ደጋፊው አሌክስ ዲዋል በሽብርተኝነት የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን በተፈጸመበት የመልሶ ማጥቃት እርምጃ ከፍተኛ ኪሳራ ላይ መውደቁን ያረጋገጠ ሲሆን በሽብርተኝነት ከተፈረጀው ቡድኑ አመራሮች ጋር ግንኙነት ያለው በመሆኑ ከሰሞኑ ያወጣው መረጃ የህወሓትን ወቅታዊ ሁኔታ የሚያሳይ መሆኑን አስተያየት ሰጪዎች የገለጹ ሲሆን አሌክስ ዲዋል ባወጣው በዚህ ማብራሪያውም በሶስተኛው ዙር ጦርነት በህወሓት ላይ ከፍተኛ ኪሳራ መድረሱንና በርካታ እርምጃዎችን መወሰዱን የጠቆመ ሲሆን መንግስት በትግራይ ህዝብ ላይ ጥቃት አድርሷል ሲልም በትግራይ ክልል የኢትዮጵያና የኤርትራ ኃይሎች ጥቃት ፈጽመዋል በማለት የተኩስ አቁም እንዲደረግ ብሎም የኤርትራ ኃይሎች ከትግራይ ለቀው እንዲወጡ ይጠይቃል። ቀደም ሲል በህወሓት ቡድን ቃል አቀባይ ጌታቸው ረዳ መኖሪያ ቤት ላይ በአየር ኃይል የተወሰደውን እርምጃ በመጥቀስ የጌታቸው ረዳ የግል ጠባቂዎች ጭምር መገደላቸውንና እርሱ ግን በህይወት መትረፉን በኒውዮርክ ታይምስ አስነብቦ የነበረው አሌክስ ዲዋል አሁን ጌታቸው ረዳ ስልክ ማነጋገር የማይችልበትን ከፍተኛ አሳሳቢ ሁኔታ ላይ እንደሚገኝ አመላክቶ እንደነበረ አይዘነጋም። ይህ በዚህ እንዳለ በሽብርተኝነት የተፈረጀው የህወሓት ቡድን በራያ አበርገሌ፣ ሽሬና ማይጠብሪ ግንባሮች በኢትዮጵያ ጥምር ጦር በከፍተኛ ሁኔታ የመልሶ ማጥቃት እየደረሰበት ሲሆን በሁሉም ግንባሮች የህወሓት ቡድን ታጣቂዎችም መሸሽና እጅ መስጠት መቀጠላቸው ተገልጿል። በእነዚህ ግንባሮች በህወሓት ቡድን ላይ እየደረሰ ነው በተባለው በዚህ የመልሶ ማጥቃት እርምጃን የህወሓት መጨረሻና የጥምር ጦሩም ድል ከአሁኑ የሚጠቁም መሆናቸውን ገልጸዋል። የአካባቢው መረጃ ምንጮች እንደሚገልጹት ከሆነ የህወሓት ቡድን በወሎ ግዳን ወረዳም ወትወት፣ ሲሞንዛ፣ ማጀሆ፣ ጀመዶ እንዲሁም ጋኛጉና ዶግያት የተባሉ የነበረው የህወሓት ቡድን ኃይል ሙሉ በሙሉ መደምሰሱን ተከትሎ የቀረውና የተረፈው ኃይል ወደ አላማጣ አየር ማረፊያ መሸሻቸውን አስታውቀዋል። በራያ አላማጣ ግንባር እንዲሁም ተሰልፎ የነበረው የህወሓት ቡድን ታጣቂ ክፉኛ ተመቶ ዋጃን እየለቀቀና ከአላማጣ ከተማ በ10 ኪሎ ሜትር ርቀት ላይ ተበታትኖ እንደሚገኝ ጠቅሰዋል። የህወሓት ቡድን በኃይል ወስዶት የነበረው የራያ አላማጣ አካባቢ ህዝብም በህወሓት ቡድን ከፍተኛ በደል ሲደርስበት የነበረ እንደመሆኑ
መሆኑ ጥምር ጦሩ ወደ ወረዳው በገባበት ወቅትም ህዝቡ ለሰራዊቱ ደጀን እየሆነ እንደሚገኝ ለማወቅ ተችሏል። በአበርገሌ መስመር ደግሞ የመልሶ ማጥቃት እያደረገ የሚገኘው የጥምር ጦሩ የህውሃት ቡድን ይተማመንበት የነበረውን የጋህላን የነበረውን ምሽግ በመስበር ጣጣርቀብ ደጉላን ከተማን መቆጣጠሩ የተገለጸ ሲሆን በማይጸብሪ ግንባርም እንዲሁ አዲያርቃይ ከተማና አካባቢውን ይዞ የነበረው የህውሃት ኃይል በደረሰበት ጠንካራ የመልሶ ማጥቃት ምት ጣጣም ሲምንዛ አዲያርቃይ ጃኖን ጃማውንዝ ማይልሃም ማይቃንጫን ኮሎፊያም አባማር እንዲሁም አዲጉባይና ቡያን እንዲለቅና ወደ አቄስ ብሎም ማይጸብሪና 00 እንዲሻገር መገደዱን ከስፍራው የወጡ መረጃዎች ይጠቁማሉ። በሽሬ መስመር የነበረው የህውሃት ቡድን ታጣቂ ሽሬን መከላከል በማይችልበት ደረጃ ላይ ደርሶ አካባቢውን ለቆ እየወጣ መሆኑን ከስፍራው የሚወጣው መረጃ የሚጠቁም ሲሆን በዛላምበሳ ግንባር በኩል ዛላምበሳ ለቆ ፎዬ ወደምትባል ከተማ መሸሹንና ጥምር ጦሩም የአዲግራት ከተማን በቅርብ ርቀት ላይ የተመለከተ ወደፊት እየቀጠለ እንደሚገኝ እንዲሁም የህውሃት ቡድን ጥምር ጦሩ በተለያየ አቅጣጫ በተከፈተበት መልሶ ማጥቃት በተለያዩ ግንባሮች እየደረሰበት ያለውን ሽንፈት ከፍተኛ ሰብአዊና ቁሳዊ ኪሳራ እንዳስተናገደ እየሸሸ ያለው ታጣቂ ኃይሉ ከፍተኛ ኪሳራ ይዞ ለመሸሽ አለመቻሉን ተከትሎ ቡድኑ እየደረሰበት ያለውን ሽንፈትና ጫና ለመሸፈን ሐሰተኛ ፕሮፓጋንዳችን በተለይም ደግሞ ተነሱ እንዋጋ የሚሉና ሐሰተኛ መግለጫዎችን ህዝብን በማነሳሳት ላይ ተጠምዷል። ሆኖም ግን በሶስተኛው ዙር የህውሃት ቡድን እያደረገ ባለውና በከፈተው ጦርነት አሁን ላይ የቡድኑ እንቅስቃሴ በእጅጉ የተዳከመ መሆኑን በርካታ የመረጃ ምንጮች ይገልጻሉ። ይህ በዚህ እንዳለ የኢትዮጵያ መከላከያ ሰራዊት ዶክተር ደብረጽዮን ገብረ ሚካኤልን በተመለከተ መግለጫ ሰጠ። የአሸባሪውና ወራሪው የህውሃት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል ተይዟል ተብሎ በማህበራዊ ድረገጽ የሚሰራጨው መረጃ ሐሰት ነው ብሏል። ሰሞኑን በማህበራዊ ሚዲያዎች ቡድኑ ሊቀመንበር ተይዟል ተብሎ የሚናፈሰው ወሬ ጠላት ሆን ተብሎ የፈጠረው መሆኑን የሀገር መከላከያ ሚኒስትር ያስታወቀ ሲሆን የህውሃት ቡድን ለሶስተኛ ጊዜ በከፈተው ጦርነት ሰራዊቱ እየመከተ ባለበት በዚህ ወቅትም ቡድኑ ሊቀመንበሩ ተይዟል በሚል የተሰራጨው ወሬ ለማዘናጋት ሆን ተብሎ የተደረገ መሆኑን መታወቅ አለበት ሲልም በማህበራዊ ሚዲያ ተያይዞ እየተዘዋወረ ያለው የቪዲዮ መረጃና ደብረጽዮን ተይዟል ጦርነቱም ቆሟል ተብሎ የተሰራጨው መልእክትም ጠላት አጀንዳውን ሆን ብሎ ለማስፈጸም ያደረገው ነው ብለዋል። የህውሃት ቡድን ሴራዎችንና ሐሰተኛ መረጃዎችን በመፈብረክ ህዝብን ማዘናጋት የለመደ ተግባሩ እንደሆነ የጠቆመው የሀገር መከላከያ ሚኒስትር በማህበራዊ ሚዲያዎችም ጠላት ሆን ብሎ የሚያሰራጫቸውን መረጃዎች ከማራገብ ሊቆጠቡ ይገባል ሲል የህውሃት ቡድን እየደረሰበት ያለውን ብርቱ የመልሶ ማጥቃት እርምጃ ተከትሎ የተለመደ የሐሰት ፕሮፓጋንዳውን ማሰራጨት መቀጠሉ አስቀድሞ ሐሰተኛ መረጃዎች እንዲሰራጩ በማድረግ ሐሰተኛ መሆናቸውን መልሶ በማሳወቅ የሽብር ቡድኑን በሚመለከት በህዝብ ላይ ውዥንብር እንዲፈጠር የማድረግ ስራ እየሰራ መሆኑን የመከላከያ ሚኒስትር አስታውቋል። የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ከሚዲያዎች ከጠፉ ከአንድ ወር በላይ ያስቆጠሩ ቢሆንም የህውሃት ቡድን ከፍተኛ አመራሮችን ኢላማ ያደረገ ተደጋጋሚ እርምጃ መወሰዱን ተከትሎ ራሳቸውን ለማስመለጥ አመራሮቹ ሽሽት መጀመራቸው ሲገለጽ የቆየ ሲሆን ከዚህ ቀደም ህውሃት በጨጓራ ህመም ምክንያት ከቃል አቀባይነቱ ተነስቷል በሚል የሐሰት መረጃ ሲያሰራጭበት የነበረው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ስልክ እንኳን ማናገር የማይችልበት ሁኔታ ላይ መግባቱን የአሜሪካው ኒውዮርክ ታይምስ ጋዜጣ መዘገቡ አይዘነጋም። በሌላ ዜና ከትናንት በስቲያ ከውጭ ሀገር ወደ ሀገር ውስጥ እንዳይገቡ ክልከላ ለተደረገባቸው 38 ምርቶች ባንኮች ከነገ ጥቅምት 7 ቀን 2015 ዓ.ም ጀምሮ ሌተር ኦፍ ክሬዲት መክፈት እንደማይችሉ የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ከወቅታዊ የውጭ ምንዛሬ እጥረትና እየናረ የመጣውን የጥቁር ገበያ ለመቆጣጠር ተሽከርካሪን ጨምሮ 38 ምርቶች ወደ ሀገር እንዳይገቡ በመወሰኑ ባንኮችም በዚህ ውሳኔ መሰረት ለነዚህ
እነዚህ ምርቶች የውጭ ምንዛሬ እንዳይፈቅዱ በጥብቅ መመሪያ ሰጥቷል። የኢትዮጵያ ብሔራዊ ባንክ ምክትል ገዢ ቺፍ ኢኮኖሚስት አቶ ፈቃዱ ደግፌ በሰጡት መግለጫ በመንግስት በተሰጠው ውሳኔ መሰረት 38ቱ ምርቶች ወደ ሀገር እንዳይገቡ ክልከላ የተጣለባቸው ከጥቅምት 4 ቀን 2015 ዓመተ ምህረት ጀምሮ ነው ብለዋል። በዚህ መሰረትም ለነዚህ ምርቶች ማንኛውም ባንክ ኤልሲ መክፈት የማይችል መሆኑ የተገለጸ ሲሆን ይህንን መመሪያ ጥሰው ኤልሲ የሚከፍቱ ባንኮች ካሉ ግን ህግ በመተላለፍ ባንኮቹ ተጠያቂ የሚሆኑና የሚቀጡ መሆኑን ምክትል ገዢው አስታውቀዋል። መንግስት 38ቱ ምርቶች እንዳይገቡ ያደረገበት ምክንያትን በተመለከተ የገንዘብ ሚኒስትር እንዳስታወቀው እርምጃው የዋጋ ንረት የህብረተሰቡ ላይ ሊያደርስ የሚችለውን ጫና ለመቀነስ ታስቦ ጭምር የተወሰደ እርምጃ ነው ተብሏል። በህብረተሰብ ላይ የሚደርሰውን ጫና ለመቀነስ ሲባል መንግስት የተለያዩ የፊስካል ገንዘብና ሌሎችም እርምጃዎችን እየወሰደ መሆኑን ያስታወቀው የገንዘብ ሚኒስትር ይህንን ውጤታማ ለማድረግ እንዲህ ያሉ እርምጃዎችን መውሰድ አግባብ መሆኑ ታምኖበት የሚተገበር መሆኑን አመልክቷል። ምክትል ገዢው ቅድሚያ ሊሰጣቸው የማይገቡ ምርቶች ላይ ክልከላ መጣሉን ኢኮኖሚው ላይ አዎንታዊ አስተዋጽኦ የሚያሳርፍ መሆኑን ነው። ብሔራዊ ባንክ ባለፈው ሳምንት ባስታወቀው መሰረት ህገወጥ ገንዘብን ህገወጥነትን ለመከላከል እየናረ የመጣውን የጥቁር ገበያ ለመቆጣጠር ተጨማሪ አጋዥ እርምጃ ተደርጎ የሚወሰድ መሆኑን ገዢው ገልጸዋል። የማክሮ ኮሚቴው ጥናት በማድረግ የውጭ ምንዛሬ እንዳይፈቀድላቸው የተዘረዘሩ ምርቶች ውስጥ በቀዳሚነት የተጠቀሰው በግል የሚገቡ ተሽከርካሪዎች ናቸው። እንደ አቶ ፈቃዱ ገለጻ በግል ወደ ኢትዮጵያ የሚገቡ ምርቶችም ተሽከርካሪዎች በሁለተኛ ደረጃ ላይ የሚገኙ በመሆኑም ለእነዚህ ተሽከርካሪዎች ይወጣ የነበረው የውጭ ምንዛሬን በማስቀረት ለሌሎች መሰረታዊ ለሚባሉ በተለይም የፋብሪካ ጥሬ እቃዎችም ማስመጫ ለማዋል ያስችላል ነው ያሉት። ከተሽከርካሪዎች ሌላ ክልከላ ከተደረገባቸው ምርቶች ውስጥ እንደ ከረሜላ፣ ማስቲካ፣ ጣፋጭ ምግቦችም ተጠቅሰዋል። የተለያዩ የፍራፍሬ ጭማቂዎችም፣ ሲጋራ፣ ውስኪ፣ ወይንና ሌሎችም የአልኮል መጠጦች በዚህ መመሪያ መሰረት ላልተወሰነ ጊዜ የማይገቡ ይሆናሉ ነው የተባለው። ሽቶ፣ ባለሶስት እግር ተሽከርካሪ፣ በኤሌክትሪክ ከሚሰሩ ውጭ ያሉ የሞተር ሳይክሎችና ሌሎችንም ገደብ ከተጣለባቸው ምርቶች ውስጥ ይገኛሉ። እንደ ሂውማን ሄርና መሰል ጌጣጌጦች ባንኮች የውጭ ምንዛሬ እንዳይፈቅዱላቸው ተወስኗል። ከምግብ ነክ ምርቶች የገበታ ጨው፣ ቸኮሌቶች፣ ሌሎችም የታሸጉ ምግቦች ይገኙበታል። ከህፃናት አልሚ ምግቦችና የዱቄት ወተቶች በስተቀር ያሉ የተለያዩ የታሸጉ ምርቶችም ክልከላው የሚመለከታቸው ናቸው። ላልተወሰነ ጊዜ የሚቆየው ክልከላ ኢኮኖሚያዊ ጠቀሜታ ያለው መሆኑን ያስረዱት አቶ ፈቃዱ ለምሳሌ ኢትዮጵያ ውስጥ ቢራ እየተመረተ ከውጭ ቢራ እንዲገባ መፈቀዱ አግባብ አይደለም። ስለዚህ ቢራን ከማስገባት ለቢራ ማምረት የሚሆኑ ጥሬ እቃዎችን እንዲያስገቡ መፍቀድ ጠቃሚ ነው ብለዋል። እነዚህ ምርቶችም በአመት ምን ያክል የውጭ ምንዛሬ ያስወጡ ነበር የሚለው ጥያቄ የቀረበላቸው አቶ ፍቃዱ አሁን ባለው ደረጃ ምን ያክል እንደሆነ መግለጽ ባይቻልም ነገር ግን ከፍተኛ የውጭ ምንዛሬ ይወጣባቸው እንደነበር ግን አረጋግጠዋል። በተለይም ተሽከርካሪ አሁን ከሚገባው አንጻር ግማሽ ያህሉ እንኳን በዚህ ክልከላ ውስጥ የሚወድቅ ከሆነ ከሌሎች እገዳ ከተደረገባቸው ምርቶች ጋር ተዳምሮ በአመት ቢያንስ ከመቶ ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ የሚወጣባቸው ሊሆን እንደሚችል ግምታቸውን አስቀምጠዋል። ይህንን የውጭ ምንዛሬ ለተመረጡ ዘርፎች ማስተላለፍ ቢቻል ኢኮኖሚውን ምን ያህል ማነቃቃት እንደሚቻል መገመት ይቻላል ያሉት ምክትል ገዢው ለተሽከርካሪዎችም ከተሽከርካሪዎች አንጻርም የውጭ ምንዛሬ እንዳይፈቀድላቸው የተከለከሉት ሁሉም ተሽከርካሪዎች እንዳልሆኑም ጠቁመዋል። የስራ ተሽከርካሪዎች ይህ መመሪያ እንደማይመለከታቸው ለግል አገልግሎት የሚውሉ ትንንሽ ተሽከርካሪዎችም በዚህ መመሪያ ውስጥ በዋናነት የተካተቱ ናቸው ተብሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።